በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በምንም አትጨነቁ ፊልጵስዩስ ምዕራፍ 4 ቁጥር 6 ጨለማውን አስወግዶ ብርሃን ይገለጠው ሰውን ለ5500 ዘመን ከነበረበት የኃጢአት ባርነት ያወጣው እንዲሁም በመስቀል ላይ ተሰቅሎ ሰላምና ነጻነትን ያወጀልን የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ስለምንም ነገር መጨነቅ የለብንም ስለዚህ ላችኋለሁ ለነፍሳችሁ በመትበሉትና በመትጠጡት ለስጋችሁም በመትለብሱት አትጨነቁ ነፍስ ከመግብ አትበልጥምን ስጋስ ከልብስ አይበልጥምን የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይ ወፎችን ተመልከቱ ሰማያዊ አባታችሁም ይመግባቸዋል እናንተም ከእነርሱ እጅግ ትበልጡ የለምን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ስለ ልብስ ለምን ትጨነቃላችሁ የምድረ በዳ አበቦች እንዴት እንደሚያድጉ እዩ አይደክሙም አይፈትሉም ነገር ግን ላችኋለሁ ሰለሞንስ እንኳን በዚያ ሁሉ ክብሩ ከነዚህ እንደ አንዱ አለበሰም እግዚአብሔር ግን ዛሬ ያለውን ነገም ወደ እሳት ምድጃ የሚጣለውን የምድረ በዳ ሳር እነሆ እንደዚህ የሚያለብሰው ከሆነ እናንተን ሃይማኖት የጎደላችሁ እናንተማ ይልቁን እንዴት እንግዲህ ምን እንበላለን ምን እንጠጣለን ምንስ እንለብሳለን ብላችሁ አትጨነቁ ይህንንስ ሁሉ አሕዛብ ይሹታልና ለእናንተ ግን ሰማያዊ አባታችሁ ይህን ሁሉ እንድትሹ ያውቃል እናንተስ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ ይህም ሁሉ ይጨመርላችኋል ለነገ በማሰብ አትጨነቁ ነገ ለራሷ ታስባለችና ለቀኒቱ ክፋቱ ይበቃታል እንዲል ማቴዎስ ምዕራፍ 6 ቁጥር 25 እንግዲህ ጌታችን ከተናገረው ቃል በመነሳት ጭንቀት ማለት ከመጠን በላይ ማሰብ እንደሆነ እንረዳለን ስለዚህ ለኑሯችን በምንም ጉዳይ እንዳንጨነቅ ስላስተማረን ስለመብልም ሆነ ስለአልባሳት እንዲሁም ደግሞ መጠለያ ስለመቸገር መጨነቅ ከንቱ ነው ምክንያቱም የሰማይ አባታችን እንኳን በአርያውና በአምሳሉ ለፈጠረን ለኛ በሰማይም ይሁን በየብስ ላይ በመሬትም ሆነ በባህር ውስጥ እንዲሁም ደግሞ በከተማም ወይም በዱር ለሚኖር ግዙፋን እንስሳም ሆነ ለጥቃቅን ነፍሳት ምግብን ያዘጋጃል በጥላ ከለላውም ያኖራቸዋል በምድራዊ ህይወታችን ለሚገጥመን ማንኛውም ችግር ከእግዚአብሔር ዘንድ መፍትሄ ይኖረዋል በእርሱ አምነንና ታምነን እስከምንኖር ድረስ ከመከራና ከስቃይ ያወጣናል ሰዎች በተለያዩ ጊዜያት በህይወታቸው ውስጥ ችግር ሊገጥማቸው ይችላል የሚረዳቸው ቤተሰብም ሆነ ዘመድ ከሌላቸው ደግሞ ችግራቸውን ስለሚያባብሰው ወደ ከፋ መከራ ውስጥ ሲገቡ ሰምተንም ሆነ ተመልክተን ይሆናል ነገር ግን አምላካችን እግዚአብሔር ሰውን የሚፈትነው ለበጎ እንደሆነ በማወቅና በመረዳት የነገን ተስፋ አድርጎ መኖር ይኖርብናል እንጂ ተስፋ መቁረጥ ወይም ደግሞ ማማረር አይገባም በተቻለው መጠን ለኑሯችን ተሯሩጠን የዕለት ጉርሻችንን መሙላት እንዲሁም ደግሞ ወደ ተሻለ ህይወት መትጋት ይኖርብናል ቅዱስ ጳውሎስ በመልእክቱ ሊሰራ የማይወድ አይብላ ብሎናል ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 እግዚአብሔር አምላክ ለወፎችና ለምድር አራዊት መብል ቢያዘጋጅላቸውም እንኳን ምግብ የሚሆናቸውን ነገር ፈልጎ ለማግኘት ሁሉም የየድርሻውን እንደሚወጣ ሁሉ ሰውም መትከል ማረስ መቆፈር ማጨድና መገንባት እንዲሁም ደግሞ መነገድ አለበት እነዚህ ሥራዎች በፈጣሪያችን ዘንድ የተፈቀዱ በመሆናቸው ልንተገብራቸው ይገባል ሥራችንም እንዲባረክልን በጸሎት መጠይቅ እንደሚገባ ቅዱስ ጳውሎስ በምንም አትጨነቁ ነገር ግን በሁሉ ነገር ጸልዩ ማልዱም ያመሰግናችሁም ልመናችሁን ለእግዚአብሔር ግለጡ በማለት ተናግሯል ፊልጵስዩስ ምዕራፍ 4 ቁጥር 6 በሐሳብ መጨነቅ የማይገባን እንደሆነ ሐዋርያው አስተምሮናል ሆኖም ግን ሰዎች ለምድራዊ ህይወታቸው በተጨነቁ ቁጥር የነፍሳቸውን ዋጋ እንደሚያጡ ጌታችን አስተምሮናል በዚህም መሰረት የስጋችንን ፍላጎት መክታት እንዳለብን ከቅዱስ ቃሉ እንረዳለን አምላካችን እግዚአብሔር ህይወትን የሚሰጥ ነው የምድራዊ ህይወታችን የተሟላ እንኳን ቢሆን የጎደለንን የነፍስ ስንቅ አውቆ የነፍስ ምግብ ሊመግበንና የህይወት ጽዋ ሊያጠጣን ስለሚሻ ከኃጢአታችን ነጽተን በንስሐ በመመለስ ለሥጋው ደሙ እንድንበቃ ይፈትነናል እዚህ ላይ የጻድቁ ኢዮብን ታሪክ ማንሳት ይገባል ኢዮብ ባለጸጋና የእግዚአብሔር ሰው ስለነበር ሰይጣን ቀጥቶ ባመጣው መከራና ስቃይ አምላክ ፈተነው በአንዲት ቀን የኢዮብ ገንዘብ ሁሉ ጠፋ ሥጋው በደዌ ሥጋ ከራስ ጠግሩ እስከ እግር ጥፍሩ ድረስ ተመታ በዚህም በአስጨናቂ ደዌ ውስጥ ኖረ ወንዶችና ሴቶች ልጆቹንም በአንድ ጊዜ አጣ ሆኖም ግን ኢዮብ እግዚአብሔርን አመሰገነ እንጂ አንዲት ቃል እንኳን በፈጠረው እግዚአብሔር ላይ አላጉረመረመም
إيوب مراف سوست قطران ينبروت كبتوچو غنزبو هابتنا نبرتو هلو بتأفاقزي اكزيابهير ستة اكزيابهير منسا اكزيابهير اندفك ادهونة يكزيابهير سمي توارر كيهونا لنجي تسفال قرتم إيوب مرافان قطرهاي عند يهلو فتنا كالف بوالاقن اكزيابهير بدمنا وست إيوب انتناقرو كزيابو هلا كدوي هلو تفوسة هابتونم هلو باركو كأدمو اتف عدرقلت يتواركو الجوچنم لوليوچم واندوچم سيتوچن ستو كدوي كتفوسة بوهالام بسلامنا بفكر كبيت سبوچوغار لمتو 48 عمت ببقوشم قلنا نورو اكزيابهيرنا قل قلو بسلام عرفة منقستة سمياتنم مورسة سنكسار زورها قنبوت هلت كسادكو إيوب بتقسنا باهمانو صنات مكراننا چقرن مالفن دم نچلن مارال አሁን ያለንበት ጊዜ እጅግ አስከፊ በመሆኑ ከፊታችን የተጋረጠብን ሀገራዊ ችግርን ለማለፍ ልንጸልይ ይገባል። አልባሌ በሆነ ሰበብ ተራውሪና አሉባልታ እርስ በርስ እንድንጨካከንና እንድንጣላ እንዲሁም ደግሞ እንድንገዳደል የሚያደርገን ነገር በራሳችን ፍቃድ ለስጋ ፍላጎታችን መገዛታችን ነው። በጥቅምና በገንዘብ ፍቅር ተነድፈን በባልንጀሮቻችን ላይ እንድንጨክንና ክፋትንም እንድናደርግ ያደረገን ነገር ቢኖር ስጋው የሚኞታችንን ለማሳካት ያለን ብርቱ ስሜት እንደሆነ በግልጽ የተመለከትነው ነው። ኢትዮጵያውያን በዚህ ጊዜ በዘር በባህልና በሃይማኖት የተከፋፈልንበት ምክንያት እንዲሁም ደግሞ ለዕለት እንጀራችን የሚሆኑን የምግብ ስጋ አቅርቦቶች ዋጋ መናር ምን አይነት አስከፊ ጊዜ ላይ ደረሰን እስክንል ያደረሰንና ለጭንቀት የዳረገን እርስ በርሳችን በመጨካከናችን ነው። በንግድ ሀብት ለማካበትም ሆነ በመድራዊ ህይወት ለመክበር ሌት ከቀን የሚዳክሩ አንዳንድ እንስሳዊ ባህሪ የተላበሱ ግለሰቦች ደግሞ ለግል ጥቅማቸው ሰዎችን እስከ መግደል ይደርሳሉ። ወጥቶ መግባት እንኳን አስቸጋሪ የሆነበት ጊዜ ላይ የደረሰን በራሳችን ክፋትና ኃጢአት በመሆኑ እንዲህ ለመከራና ስቃይ سنዳረግ መለሰን አምላክን ማማረር ምን ይባላል? መለስ ብለን ራሳችንን መርምረንና ከስህተት ጎዳና ተመልሰን ንስሐ ካልገባን መጨረሻችን የሚሆነው እንደ ምዕራባውያኑ ሰይጣንን በግልጽ ማምለክ ነው። እንዲሁም አሁን አንዳንድ የመገናኛ ብዙሃናት ላይ ሰዎች በተለይም ወጣቶች የአውሬው አምላኪዎች ወይም ደግሞ ተከታዮች እንደሆኑ በአንደበታቸው እየተናገሩ ይገኛሉ። ካሉበትም የድህነት አረንቋ ለመላቀቅም የሰይጣናዊ አምልኮ ድርጅት በማቋቋምና ለአውሬው በመገበር ገንዘብ እየሰበሰቡና የግል ጥቅማቸውን እያሟሉ እንደሆነ በተለያዩ መገናኛ ብዙሃን ላይ እየተገለጸ ነው። ስለዚህም ይህንን መሰል ወሬዎች በመንሰባበት ጊዜ ስለምነታችንና ሃይማኖታችን እንዲሁም መንፈሳዊ ህይወታችን መቃኘትና ስህተታችንን ወይም ጥፋታችንን በማወቅ ለኃጢአታችን ስርየትን እናገኝ ዘንድ አምላካችንን መለመን እንጂ ችግርና መከራ በገጠመን ቁጥር ፈጣሪን ከመጠን ባለፈ ጭንቀት ማማረር ለባሰ ጥፋትና ቅጣት ይዳርገናል። አምላካችንም መፍትሄ የሚሰጠን ከልብ ተጸጽተን ይቅርታና ምሕረትን ስንማጸን ነው። በብዙም ቢሆን በጥቂቱ እግዚአብሔርን እንዳስከፋነው በመረዳት ልንለምነው ይገባል። እርሱ እኛን የሚፈትነን እንድንመለስ በመሆኑ በዚህ በጭንቅ ጊዜ ወደ ፈጣሪያችን አብዝተን ልንለምንና ምሕረትን ልንጠይቅ ይገባናል። ለበጎ ሰዎች ይህ ጊዜ ሰማዕትነት ሲሆን ለኃጥአን ግን የንስሐ ጥሪ ነው። የማንሰማ ከሆነ ግን በመቅሰፍቱ ያጠፋናልና ለሆነው ላልሆነው ከመጨነቅ ይልቅ በአምላካችን እግዚአብሔር አምነንና ታምነን ይህንን መከራ ጊዜ እንዲያሳልፈልን ጭንቀታችንን እንዲያስወግድልንና ችግራችንን እንዲፈታልን ለርሱ አሳልፈን በመስጠት መኖር ያስፈልጋል። አምላካችን ልዑል እግዚአብሔር በቸርነቱና በመህረቱ ይጎብኘን ይህን የመከራ ጊዜ ያሳልፈልን ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።